ሰላም ጤና ይስጥልኝ ውድ አኩኩሉ ቻናል ተከታታዮቼ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ፒስ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። እንደሚታወቀው በዚህ ቻናል ላይ በጣም ብዙ ነገሮች እሰራለሁ ይያለው በጣም ብዙ ዩቲዩበሮችን ሊጠቅም የሚችሉ ቲፖችን በተጨማሪ ኤዲቲንግ ምናምንም እዚህ ቻናል ላይ ታገኛላችሁ። በተጨማሪም ብዙ ዩቲዩበሮች ደግሞ ከኔ ጋር ኮላቦሬት ታደርጋላችሁ። አብሶ በጣም ብዙ ሰብስክራይብ የሌላችሁ ያላችሁም ከኔ ጋር መታችሁ መስራት የምትፈልጉ ከሆነ በዚህ ቻናል ላይ በጣም ደስተኛ ነኝ። በባለፈው ቪዲዮ ላይም ስለ ቪዲዮ ኤዲቲንግ የስልክ አፕሊኬሽኖች አስተዋውቂያችኋለሁ። 3 በጣም ምርጥ መላቸውን በእነዛ ዙሪያ ላይ አሪፍ ነገር መስራት እችላለሁ የሚል ሰውም ዲኤም አድርጉልኝ ኢንስታግራም ላይ ምናምን እናወራለን። አሪፍ ቪዲዮ ሰርታችሁ እዚህ ቻናል ላይ ምን ፖስተው ይሆናል። ሚስማማችሁ ካላችሁ እንደነገርኳችሁ ኢንስታግራም ላይ ዲኤም አድርጉኝ። ዛሬም የምናወራው እንደሚታወቀው እኔ 100,000 ሰብስክራይበር አልፍ ያለው በአብሬሎ ኤችዲ ቻናል እና ሲልቨር በተኑ በጣም ቶሎ ነው የመጣልኝ። ብዙ ሰዎች 170 190 100 200 ምናምን ገብተው እስካሁን ሲልቨር በተኑን አላገኙም። ምክንያቱም ዩቲዩብ ላይ አስታውስ ይችላል አሁን ላይ በጣም 100,000 በጣም ብዙ ሰው እየገባ ነው። ኢትዮጵያ ውስጥ በጣም ብዙ ዩቲዩበሮች አሉ ያለፉ ግን እንዴት መቀበል እንዳለባቸው ያልገባቸው። እኔ ስንት እያለኝ 105 ምናምን እያለኝ ነው የላኩት 105k ምናምን እያለኝ ነው የላኩት። ወዲያውኑ የመጣልኝ 3 ቀን 4 ቀን ሳይቆይ ማለት ነው። እና ዛሬም እንዴት እንደሞላው እንዲሁም እናንተ እንዴት እንደምትሞሉና በቀላሉ ያው በ5 ቀን በ4 ቀን ነገር ነው እጃችሁ ላይ እንዴት እንደሚገባ አሳያችኋለሁ። እዚህ ቻናል ላይ ብዙዎቻችሁ እዚህ ደረጃ ላይ ላደርሱ ትችላላችሁ ግን ዘላለማዊ የሆነ ቪዲዮ ስለሆነ ለወደፊትም ይጠቅማችኋል ሌላ አይነት ሜትር ካልመጣ በስተቀር። እና በጣም ብዙ ዩቲዩበሮችም ጠይቃችሁኛል እንዴት እንደ ሞላው ምናምን እሱን ዛሬ በቀላሉ እንዴት እንደምትሞሉ አሳያችኋለሁ። አብራችሁኝ ሁኑ። ቪዲዮንም ላይክ በማድረግ ጀምሩት። እሺ በመጀመሪያ የምታደርጉት ስቱዲዮአችሁ ላይ ትገቡና ከዛም ከላይ የሄልፕ ምልክት አለች ወይም የጥያቄ ምልክት እሷን ተነኳታላችሁ። ያኔ ስትነኩት እነዚህ ኦፕሽኖች ይመጡላችኋል። እኛ የምንፈልገው ኒድ ሞር ሄልፕ የምትለዋን ነካታለን። ይሄም የሚያስፈልገበት ምክንያት ምንድነው? ቻት ማድረግ አለብን ከሜምበሮቹ ጋር። ብዙዎቻችሁ እንደሞከራችሁት ምንድነው ያደረጋችሁት? ፊድባክ ያያረጋችሁ 100k አለኝ እና ሲልቨር በተመን ላኩልኝ ያላችሁ ፊድባክ ነበር የምትልኩላቸው። ያን ደግሞ ይሄ ማየት ያለበት ቲም አይደለም እናንተ የምትልኩለትና አሁን ዋና ይሄን ጉዳይ የሚከታተሉትን ሰዎች ቻት ማድረግ አለብን። ብዙ ሜምበሮች አሏቸው ይሄን ስራ የሚሰሩ ከነሱ ጋር ቻት ለማድረግ ነው አላማዬ። ሄልፕ ውስጥ ከገባችሁ በኋላ እኔ ያልኩበት ቦታ ስቴፕ ከደረሳችሁ በኋላ ጌት ክሬተር ሰፖርት ምትላለች እዚች ጋር እሷን ነካታለን። አዛን እንደምታዩት ሌላ ኦፕሽኖች ይመጣሉላችኋል። ከሱ ውስጥ እኛ የምንፈልገው ቻናል ኤንድ ቪዲዮ ፊውቸር ምትለዋን ስትነኳት እኛ ወደምንፈልገው እንሄዳለን። ከላይ ምን ትላለች? ሪኩዌስት ቻት ምትላለች። ሪኩዌስት ቻት እሷን እንነካታለን። በቃ እዚህ ጋር አሁን እናንተ ምንድነው የምታረጉት? የመጀመሪያው ላይ እኔ ባይ ዲፎልት ኔም ምናን ይመጣል። ያው ፈርስት ኔም ላይ አብርሃም ተከስተ አብርሃም አልኩት። ሱር ኔም ያባታችሁን ስም ታስገባላችሁ። ከዛ ኢሜል አድሬሳችሁን ካስገባችሁ በኋላ የቻናላችሁን ዩአርኤል ማለት ቻናላችሁ ለምሳሌ አሁን የኔ ቻናል እዚች ጋር ማይ ቻናል ራይት ክሊክ ነግቼ ኒው ኦፕሽን አረጋለሁ። በስልክም ደሴም ነው። ቻናላችሁ ማለት ለካ አብሬሎ ኤችዲ ውስጥ ስትገቡ እንደዚህ እዚች ጋር ያለችው ሊንክ ማለት ነው። እቺን ኮፒ አረጋችሁ ትመጡና እዚህ ጋር ቻናል ዩአርኤል ላይ የሚለው ላይ ፔስት አረጉታላችሁ። ይሄ እናንተ ቻናል ዩአርኤል ነው። ከዛ ምን እንርዳ ይላል። How can we help you? ምን እንርዳ ምናምን ይላችኋል። እዚህ ጋር ምን ብላችሁ ጽፋላችሁ? Please help me redeem the silver button award for reaching 100k subscribers. ይሄ ምን ማለት ነው? 100,000 ሰብስክራይበር ስለገባው አዋርዴ እንዲሰጠኝ
ለማመልከት ነው ምናምን እንደማለት ነው እንደዛ ብላችሁ እቺ የጻፍኳትን ብትጽፋት በጣም ሲምፕል ያረጋግላችኋል ቀላል ያረጋግላችኋል ከዛ እዚህ ጋር ከታች የምታያትን ስታርት ቻት የምትለዋን ነካታለን ልክ ስታርት እንዳላችሁትም ይው ከላይ እንደምታዩት እኔ ጂጅ የሚባል ሰው ነው ያናገረኝ እንዴት ስፔል ትክክል ልናገረው አላቀም እንትኑን ስሙን በቃ ጂጅ መሰለኝ የሚለው ከዛ thank you for contacting YouTube creator support you are now chatting with ጂጅ how can I help you today አለኝ ምን ልርዳችሁ ምናምን ይላችኋል ከዛ hi my name is Abraham አሉኝ ከዛ ጸጥ ትንሽ ቆየውባቸው ነገር are you there አሉኝ ከዛ ሰማኒ እየጻፍኩላቸው ነበር ረጅም ስለሆነ እየጻፍኩ የነበረው ነገር ለዛ ነው ከዛ hi ጂጅ አልኩት I have reached 100,000 subscriber አለፍ ያለው አልኩት I have never received my confirmation code to redeem the silver button ብዬ ጻፍኩላቸው ማለት ነው ምንድነው እዚህ ጋር የሚያልኳቸው እንዴት ነህ ምናን አልኩት 100,000 ሰብስክራይበር ገብቻለሁ እና ግን ምንም ኮንፎርሜሽን ኮድ አልተላከልኝምና እንዴት ነው ማግኘት የምችለው ብዬ ጻፍኩላቸው ማለት ነው ከዛ ተረዳኛለ አልኩት ድጋሚ ጻፍኩለት ለከ ከጻፍኩለትም በኋላ ሹር ሌሚ ሉክ ኢንቱ ዚስ አለኝ ቼክ ላድርገው ምናምን አለኝ እና ትንሽ ጀስት ኤ ሞመንት አለኝ ትንሽ ታገሰኝ አለኝ ችግር የለውም ኦኬ አልኩት ከዛ እዚህ ጋር ምንድነው ብዙ ቪዲዮ ካሏችሁ ሙሉ ማለት አንዳንድ ሰዎች ሰብስክራይበር ምናምን ይገዛሉ ሰብስክራይበር ይሸጣል ምናምን አይነት ነገር አለ እኛ ሀገር ላይ እንደዚህ አድናቅም እንጂ ውጪ ላይ ሰብስክራይበር ይገዛል ፌክ አካውንቶች አሉ ብዙ እና እነሱን ያጣራሉ እና ብዙ ቪዲዮ ሲኖራችሁ ሰብስክራይበሮቻችሁ ብዙ ሲሆኑ ምናምን ከመቶም ካለፈ በኋላ እሱን ያገላበጡ ቼክ ያደርጋሉ ትክክለኛ አካውንት የቱ ነው ትክክለኛ ያለው ነው የሚለው እነሱ ሲስተም አላቸው ብቻ ፌክ አካውንት የሚባሉትንም ይለያሉና ቼክ ላድርገውና ብዙ ሰዓት ሊፈጅ ይችላል አለችኝ ከዛ ምን አልኩኝ በቃ ችግር የለውም I will wait እጠብቃለሁ ችግር የለውም አልኩኝ ከዛ thank you for waiting ስለጠበቀኝ አመሰግናለሁ ምናምን አሉኝ ከዛ ይሄን ነገር በጣም ስለሚያቆየኝ በኢሜል ትራንስፈር ቻት ከመናደርግ እንደዚህ ቁጭ ብለህ ከምትጠብቀኝ ኢሜል ላደርግልህ በኢሜል በኩል የደረስኩበትን ነገር እነግርሃለሁ አለኝና ኢሜል አድሬስ የትኛውን ነው የምትጠቀመው አሁን የጻፍክልን ነው ወይስ ሌላ አለ አሉኝ አዎ ይሄኛውን ተጠቀሙት አልኳቸው ማለት ነው ሌላ ጥያቄዎች አሉ ኢኩዌሽኖች አሉ ወይ አለችኝ ነው ምንም አይነት ኢኩዌሽን የለኝም ምን አልኩኝ ከዛ እዚህ ጋር ጨረስን ማለት የሰጠው ሰርቪስ እንዴት ነበረ ከተመቸ ከታች ሊንክ አስቀምጥልሃለሁ ሬት አድርገኝ ማለት በደንብ አስተናግዶኛል በደንብ አላስተናገደኝም ምናምን የሚለው ነገር ከዛ በደንብ ስላስተናገደኝ እኔ መረጥኩኝ እናንተም እዚህ ጋር ሊንኩን ነክታችሁ መምረጥ ትችላላችሁ ከዛም ከጥቂት ደቂቃዎች በኋላ ኢሜል ደረሰኝ ኢሜሉም ከዚሁ ጂጅ ከሚባለው ልጅ ነበር የተላከልኝ ምን ይላል ስለጠበቀኝ ቴንክ ዩ ምናምን አለኝ ከዛ ኮንግራቹሌሽን for reaching 100,000 subscriber you are eligible to በቃ ተፈቅዶልሃል ሲልቨር በተን በጣም ደስ የሚል ጉዞ ነው የነበረው ምናምን ብሎ ጻፈ ዋናው ኮድ እቺ ነች እዚች ጋር ያለችው ኮድ እሷ ነች የኛ ሲልቨር በተን ኦርደር ማድረጊያ ቁጥር ማለት ነው እና እሷን ኮፒ ታረጋታላችሁ ኮፒ ካረጋችኋት በኋላ እዚህ ጋር creator award redemption ዌብሳይት ወደምትለዋ ሊንክ እሷን ስነካት ወደ ሌላ ዌብሳይት ወስደናል ቀጥታ ወደዚህ ዌብሳይት ወሰደን ማለት ነው እና ኮንግራቹሌሽን ምናምን ይላችኋል እዚህ ጋር ከዛ ኢንተር your redemption code ምትል ቦታ አለች እና አምናት ሮቦት እና ከአግሪ ታደርጋላችሁ ኮንዲሽን እና ተርማችንን ምን ይላችኋል አምናት ሮቦት የሚለውንም እንዲሁም አግሪ ታረጋላችሁ እንትኑን በመቀጠል ኮዳችሁን ፔስት ታደርጉታላችሁ ኮፒ አድርጋችሁ ያመጣችሁትን ከዛ ኮንቲኒው እንለዋለን እዚህ ጋር እንደምታዩት ዩቲዩብ ቻናል ኔማችን እዚህ ጋር አብሬሎ ኤችዲ ብሎ መጥቷል
ነገር ግን ሲልቨር በተን ስትቀበሉ እንደፈለጋችሁ ነው የፈለጋችሁትን ስም ማድረግ ይችላልላችሁ ፕሌይ በተኑ ላይ ለምሳሌ እዚህ ጋር አብሬሎ ኤችዲ ነው የሚለው የኔ አብሬሎ ኤችዲ በሚል የተቀበልኩት ነገር ግን መቀየር ይችላል ነበር ከፈለኩ አብርሃም ተከስተ ማድረግ ይችላል በራሴ ስም ከፈለኩኝ የጦርነት ጌም ሲሆን ራስ አብሬሎ ነው የምለው ራስ አብሬሎ ነው የምለው ከፈለጋችሁ ራስ አብሬሎ ማለት ይችላልላችሁ ከዛም ከታች ኮንቲኒው የምትለውን አብሬሎ ኤችዲ ነው የመረጥኩት አብሬሎ ኤችዲን ኮንቲኒው ለዋለሁ ከዛ ወደዚህኛው ሺፕ ወደሚደረግበት ይሄ ሺፒንግ አድሬስ ነው ማለት ወደሚላክበትን ሀገር አድራሻችሁን ምናምን ትሞሉበት እዚህ ጋር ነው ወሳኙ ፓርት ማለት ነው ከላይ ምን ይላል የመጀመሪያው ካንትሪ ይላል ካንትሪ ላይ ያው ያላችሁበትን ሀገር ነው የምትሞሉለት በተለያየ ዓለም ላይ ያላችሁ የተለያየ አይነት ሀገራችሁን መሙላት አለባችሁ እኔ ኢትዮጵያ ነው ያለሁት ኢትዮጵያን የመረጥኩት ሳውዲ ያላችሁ ሳውዲ ዱባይ ያላችሁ ዱባይ ኢትዮጵያ ውስጥ ነው አዲስ አበባ ውስጥ አላችሁ አዳማ ምናምን በቃ የተለያየ ስቴቶች ላይም ደግሞ አላችሁ እናንተም አድሬሱን በትክክል መሙላት አለባችሁ ኢትዮጵያን መርጣለሁ በመቀጠል ደግሞ ፈርስት ኔም ይለናል ያው አብርሃም ስሜን እጽፋለሁ በመቀጠል ደግሞ ላስት ኔም ላይ ተከስተ ወይ አባቴን ስም ማስገባለሁ ማለት ነው እና እዚህ ጋር ካፒታል ብታረጉት አሪፍ ነው ስማችሁ ትክክለኛ በካፒታል ነው መጀመሪያ ያለበት ከዛ ካምፓኒ ኔም አለኝ ካምፓኒ ኔም እኔ እዚህ ጋር ሞሎለት ምንድነው ዩቲዩብ ቻናሌ ነው ካምፓኒ ብዬ ማሰበው አብሬሎ ኤችዲ ዩቲዩብ ቻናል ብዬ ሞሎለት ከዛ አድሬስ ላይ ደግሞ ያው አዲስ አበባ ነው ያለው አዲስ አበባ ብዬ ሞላው ሲቲ አለኝ ሲቲም አዲስ አበባ አልኩት ከዛ ስቴት አለኝ ስቴትም ሲለኝ ያው እኛ ስቴት ምናምን የሚባል ነገር የለም ዝም ብዬ አዲስ አልኩት ዚፕ ኮድ ወይም ደግሞ ፖስታል ኮድ ያው እንደምናውቀው ነው ፖስታል ኮድ ወሳኝ ነው ዩቲዩብ ቻናልም ስከፍቱ እንደሞላችሁት አሁን እኔ አዲስ አበባ ላይ ነው የምኖረው 1000 ነው አዲስ አበባ ላይ የምንጠቀመው 1000 አስገባው በመቀጠል ስልክ ቁጥሬ ነው የሚያስፈልገው ስልክ ቁጥሬን አስገባው ከዛ ከስር ኮንቲኒው የምትለዋን ነካታለን ማለት ነው እዚህ ጋር እንደምታዩት በቃ ትክክል መሆኑን ቼክ አድርጉት ይሏችኋል የሞላችሁትን አብርሃም ተከስተ አብሬሎ ኤችዲ ዩቲዩብ ቻናል ነው አድራሻ አዲስ አበባ 1000 ኮዱ የዚፕ ኮዱ ኢቲኤች ኢትዮጵያ መሆኑን ስልክ ቁጥሬ ከዛ ሲልቨር በተኑ ላይ የሚጻፈው አብሬሎ ኤችዲ የሚለውን አዋርዱ ደግሞ ምን አይነት እንደሆነ ሲልቨር ይላል ከዛ ትክክለኛ ነው የሞላሁት ብላችሁ የተሳሳተ ነገር ከሌለው ኮንፊርም ማይ ኦርደር የሚላለ ኮንፊርም እናደርገዋለን ያው እኔ ኦርደር ያደረኩት አፕሪል 7 ነበረ ያኔ አፕሪል 7 ላይ ነበር ኦርደር ያደረኩት እዚህ ጋር ምን ይላል your creator award will be handed in 3 days ይላል in 3 or 4 days ይላል በ3 ቀን ወይ በ4 ቀን ውስጥ ይደርሳችኋል ማለት ነው ግን እዚህ ጋር ሺፕ ከተደረገ በኋላ ነው ግን ለሺፕ ማለት ወደ እናንተ ለመላክ ደግሞ ከአንድ ሳምንት እስከ 2 ሳምንት ሊፈጅ ይችላል ከደረሰም በኋላ ደግሞ ከ3 ቀን ከ4 ቀን በኋላ እጃችሁ ላይ ደርሳል ነገር ነው በቃ ይሄን ይመስላል አሙላሉ ጨረስን ማለት ነው ከዚህ በኋላ ምን ጠብቀው ኢሜላችን ነው ይሄንም ሞልታችሁ ሲጨርሱ አብሬሎ ኤችዲ ጌት ሬዲ ዩር ሲልቨር አዋርድ ብሎ ሲልቨር አዋርዳችሁ ምን ሊመስል እንደሚችል ኢሜል ያረጉላችኋል እዚህ ጋርም እንደምታዩት ገና ይሄ ሳይመጣ ምን እንደሚመስል ታዩታላችሁ ማለት ነው ውድ ያኩኩሉ ቻናል ተከታታዮቼ በጣም አመሰግናለሁ ስለተከታተላችሁ በጣም ጠቃሚ መረጃ እንደሰጣችሁ ተስፋ አረጋለሁ 100,000 ሰብስክራይበር ያለፋችሁ ሰዎች እኔ በሞላው ታሞላል ሞልታችሁ ያው አዋርዳችሁን በዚህ መንገድ መቀበል ይችላልላችሁ ያው ሰፖርት ማድረግ እንዳትረሱ ይሄን ቻናል እናመሰግናለን በተረፈ በሌላ በአሪፍ ኢሹ እንመጣለን ቀጣይ አብረን የምንሰራቸው ስራዎች ይኖራሉ ከኔ ጋር መስራት የምትፈልጉ በድጋሚ ዲኤም አድርጉልኝ አሪፍ ነገሮች አብረን በዚህ ቻናል ላይ እንሰራለን በተረፈ ይመቻችሁ ሰላም ቻው